አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ወዲ አዲስ መረጃ ቤተሰቦች ሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርብ ያለው ተከታተሉን። ለሰዓቱ ከተዘጋጁት መረጃዎች መካከለም በብዙ ኢትዮጵያውያን ዘንድ ቅሬታን የፈጠረው የጅቡቲ ፕሬዝዳንት የትዊተር ጽሑፍ አወዛጋቢነቱ ቀጥሏል። የጅቡቲ ፕሬዝዳንት በያዝነው ሳምንት በትዊተር ገጻቸው ላይ ባሰፈሩት ጽሑፍ የአዋሽ ወንዝ የጅቡቲ መሆኑን የሚጠቁም ትዊት አድርገው ነበር። ይህ ከፍተኛ ቁጣን የቀሰቀሰው ትዊት አሁንም አነጋጋሪነቱ ቀጥሏል። የጅቡቲ መንግስት በጉዳዩ ዙሪያ ምን አለ የሚለውና የተያዙ ጉዳዮችን በቀዳሚነት ወደናንተ የምናርስ ይሆናል። በሌላ መረጃ ከታላቁ የዳሴ ግድብ ጋር በተያዘ ኢትዮጵያ ቆራጥ አቋሟን አሁንም እንደቀጠለችበት ተሰምቷል። በተቃራኒው ሱዳን ከግብጽ ብሳ ከፍተኛ መሰናክል መሆኗ እየተነገረ ይገኛል። በድርድሩና በዚህ ጉዳይ ዙሪያ የውሃና መስኖ ሚኒስቴር ዶክተር ስለሽ በቀለ ዛሬ ያልተጠበቀ መግለጫ ሰጥተዋል። ይህንን ጉዳይ ባጭሩ ወደናንተ የምናደርስ ይሆናል። በሌላ በኩል የሱዳንና የግብጽ የአየር ጀቶች በህዳሴው ግድብ ዙሪያ ማንዣበባቸው ተሰምቷል። የወታደራዊ ልምምድ ላይ ነን የሚሉት ግብጽና ሱዳን በህዳሴ ግድብ ዙሪያ የአየር ልምምድ ማድረጋቸው ከፍተኛ መነጋገሪያ ሆኗል። በቀጣይ ምን ሊያደርጉ የሚለውም ጉዳይ ከፍተኛ ስጋት ፈጥሯል። ይህንንም ጉዳይ ባጭሩ የምንዳስስ ይሆናል። ከዚህ ጋርም በተያዘ ሱዳንና ግብጽ በህዳሴ ግድብ አካባቢ አሁን ካደረጉት የአየር ኃይል ልምምድ አልፎም ጥቃት ለመፈጸም ቢዘጋጁ ይህንን ለመመከት የኢትዮጵያ መከላከያ ሰራዊት አየር ኃይል ምን ያህል ዝግጅት አድርጓል የሚለውንም ጉዳይ ለመመልከት እንሞክራለን። በመጨረሻም ሱዳን የኢትዮጵያ ሰራዊትን በሚመለከት ያልተጠበቀ እርምጃ መውሰዷ ተሰምቷል። ይህንንም ዜና በዛሬው ዘገባችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጠየቅኩ እስከ ፍጻሜው አብራችሁ እንድትሆኑ ጋበዝኩ። መልካም ቆይታ። የመጀመሪያ ወደ አረግነው መረጃ ስናቀና በብዙ ኢትዮጵያውያን ዘንድ ቅሬታ የፈጠረው የጅቡቲ ፕሬዝዳንት የትዊተር ጽሑፍ ባልተገባ መንገድ ተተርጉሟል ተባለ። ፕሬዝዳንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ከተወሰነ ቆይታ በኋላ አጥፍተውታል። የፕሬዝዳንቱ ሐሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጎግል ወደ እንግሊዝኛ ሲተረጎም ነው ሲሉም በኢትዮጵያ የጅቡቲ አምባሳደር ተናግረዋል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ባሳለፍነው ቅዳሜ በፈረንሳይኛ ቋንቋ ለተከታዮቻቸው ስለ አዋሽ ውሃ በትዊተር ገጻቸው ላይ ትዊት አድርገው ነበር። ይህ የፕሬዝዳንቱ ሐሳብ በጎግል መተርጎሚያ መሰረት ወደ እንግሊዝኛ ሲተረጎም ጅቡቲ ለዜጎቿ ከአዋሽ ወንዝ ለማድረስ ትግሏን ትቀጥላለች የሚል ሐሳብ ያዘለ ነበር። የፕሬዝዳንቱ የፈረንሳይኛ ቀጥተኛ ትርጉም ደግሞ ከአሁን በኋላ ትኩረታችንን ለዜጎቻችን የንጹህ የመጠጥ ውሃ እጅግ ጠቃሚ ከሆነው ከአዋሽ ወንዝ ማግኘቱ ላይ እናደርጋለን። ጉዳዩ በአካባቢው ዋነኛ ፈተና ቢሆንም ችግሩን መፍታት እንፈልጋለን ይላል። ፕሬዝዳንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ተቃውሞ ሲበዛባቸው ከተወሰነ ቆይታ በኋላ አጥፍተውታል። ይሁንና አዋሽ የኢትዮጵያ ወንዝ ከመሆኑ በተጨማሪም ከኢትዮጵያ ወንዝ እንደማይፈስ እየታወቀም ጅቡቲ ስለምን ይህንን ልትል ቻለች የሚለው ሐሳብ በብዙ ኢትዮጵያውያን ዘንድ ቅሬታን ፈጥሯል። ብዙዎችም ከወቅቱ የፖለቲካና የዲፕሎማሲ ትኩሳት ተነስተው ጅቡቲም ልታጠቃን ትፈልጋለች ማለት ነው የሚሉ የስጋት ሐሳቦችን አንስተዋል። አላይን የዜና ወኪል በፕሬዝዳንቱ የትዊተር ጽሑፍ ጉዳይ በኢትዮጵያ የጅቡቲ አምባሳደር መሐመድ እሪስን ጠይቋል። አምባሳደሩ እንደገለጹት ፕሬዝዳንት ኢስማኤል ኦማር ጊሌ ትዊት ያደረጉት ሐሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጎግል ትርጉም ወደ እንግሊዝኛ ሲቀየር ነው ብለዋል። ኢትዮጵያና ጅቡቲ መቼም የማይናወጥ ወዳጅነት ያላቸው ሀገራት ናቸው ያሉት አምባሳደሩም ሀገራቸው ከኢትዮጵያ ንጹህ የመጠጥ ውሃ እያገኘች መሆኑን ተናግረዋል። ጅቡቲ በፍጹም በአዋሽ ወንዝ ጉዳይ ፍላጎትም ይሁን ጥያቄም የላትም። ከኢትዮጵያ ጋር ያለን ወዳጅነት ጽኑና ለአፍሪካውያን ምሳሌ የሚሆን ነው ብለዋል አምባሳደር መሐመድ። ጅቡቲ በኢትዮጵያ በ330 ሚሊዮን ዶላር በራሷ ወጪ 220 ኪሎ ሜትር የሚረዝም የውሃ ማስተላለፊያ መስመር በመገንባት
ከፈረንጆቹ 2019 አንስቶም 900,000 ለሚሆኑ ዜጎቿ በነጻ ንጹህ የመጠጥ ውሃ በማግኘት ላይ ትገኛለች። ወደ ተከታዩ መረጃ ስናልፍ የታላቁ የዳሴ ግድብ ድርድሩ የአፍሪካ ህብረት ብቻ እንዲመራ እንሻለን ከዚህ ቅንጣት ታክል ዝንፋንልም ሲሉ ዶክተር ስለሽ በቀለ መናገራቸው ተሰምቷል። ኢትዮጵያ የግድቡ ሙሌት አንድ አመት ቢዘገይ 1 ቢሊዮን ዶላር እንደምታጣም ነው ዶክተር ስለሽ በቀለ የተናገሩት። ሚኒስትሩ አክሎም ግብፅና ሱዳን ድርድሩ በአፍሪካ ህብረት እንዳይመራ ፍላጎት እንደነበራቸው ገልጸዋል። ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚያቀብ ማናቸውም አይነት ስምምነት አትፈርምም ሲል የውጭ ጉዳይ ሚኒስቴር ትናንት አመሻሹን ግብፅና ሱዳንን ያስቆጣ መግለጫ ማውጣቱ የሚታወስ ነው። ከሰሞኑ በዲሞክራቲክ ኮንጎ ሪፐብሊክ ዋና ከተማ ኪንሻሳ በተካሄደው የግድቡ የድርድር ሂደት ግምገማ ላይ ሱዳን ድርድሩ በአፍሪካ ህብረት እንዳይመራ ፍላጎት እንደነበራት የውሃና መስኖ ኢነርጂ ሚኒስትር ዶክተር ስለሺ በቀለ ተናግረዋል። ሚኒስትሩ የድርድሩን ሂደት በተመለከተ ዛሬ መግለጫ ሰጥተዋል። በመግለጫቸው ድርድሩ እሁድ ማታ ነበር የተጀመረው ያሉ ሲሆን ሱዳን የድርድሩን አካሄድ የመቀየር አላማ እንደነበራት ገልጸዋል። ድርድሩ በአፍሪካ ህብረት እንዳይመራና ሌሎች ተዋናዮች አብሮ ድርድሩን እንዲመሩ ሱዳንና ግብጽ ይፈልጉ እንደነበርም ነው የተናገሩት። ግብጽ ይህን የሱዳንን ሐሳብ ትደግፍ ነበር ብለዋል ሚኒስትሩ። አፍሪካ ህብረት ደቡብ አፍሪካና ሌሎችም ባሉበት እንዲቀጥሉ እንጂ ከህብረቱ ሊቀመንበር እኩል ታዛቢዎቹ አሜሪካና የአውሮፓ ህብረት ድርድሩን እንዲያመቻቹ አልፈለግንም ሲሉም ነው ያስቀመጡት። ድርድሩን ተከትሎ የወቅቱ የአፍሪካ ህብረት ሊቀመንበር ዲሞክራቲክ ኮንጎ ባለ 9 ነጥብ ረቂቅ መግለጫ አውጥታለች። ኢትዮጵያ የመግለጫው 2 ነጥቦች ማለትም 4ኛውና 7ኛው ነጥቦች ላይ መጠነኛ የማሻሻያዎች ሐሳቦችን በማቅረብ በረቂቅ መግለጫው የተካተቱትን 9ኙንም ነጥቦች እንዲጸድቁ ተስማምታለች። ሆኖም በሱዳን በኩል ሰፊ ለውጥ ነበረ ተብሏል። ኢንጂነር ስለሺ አክለውም የሱዳን ህዝብ ውሃ አጥቷል፣ ካርቱም ውሃ አጥሯታል የሚል ነገር የሱዳን ተወካይ አንስቶ ነበር ያሉ ሲሆን ነገሩ ትክክል እንዳልሆነ መረጃ ለመለዋወጥ እውነተኛ ያልሆኑ ክሶችን ማቆም ይገባል በሚል ምላሽ መስጠታቸውን ተናግረዋል። እንደ ሚኒስትሩ ገለጻ ከሆነ በየዕለቱ 90 ሚሊዮን ሜትር ኪዩብ ውሃ ወደ ሱዳንና ወደ ታችኞቹ የተፋሰሱ ሀገራት ይፈሳል። ይህ ሩዛይስ ግድብ ውስጥ ጭምር ውሃ ያላት ሱዳን እንድትጠማ የሚያደርግ አይደለም። ኢትዮጵያ ኃይል ከማመንጨት ውጪ የሱዳን ህዝብ እንዲጎዳ አትፈልግም ሲሉ ሚኒስትሩ ጨምረው ተናግረዋል። ሆኖም የግድቡ ሙሌት በዘገየ ቁጥር ኢትዮጵያን ለከፍተኛ ኪሳራ ይዳርጋታል። አንድ አመት ቢዘገይ እንኳን 1 ቢሊዮን ዶላር ያሳጣታል ብለዋል። ኢትዮጵያ በዚህ ግድብ 1 ዶላር ካገኘች ሱዳን በበኩሏ 2 ወይም 3 ዶላር ታገኛለች ሲሉም ኢንጂነር ስለሺ በቀለ ገለጻ አድርገዋል። ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚያቀብ ማናቸውንም አይነት ስምምነት አትፈርም ሲል የውጭ ጉዳይ ሚኒስቴር ትናንት አመሻሹን ግብጽና ሱዳንን ያስቆጣ መግለጫ ማውጣቱ የሚታወስ ነው። በሌላ መረጃ ሱዳን በአቢይ ግዛት ያለው የኢትዮጵያ ሰላም አስከባሪ ኃይል ለቆ እንዲወጣ መጠየቋ ተሰምቷል። ሱዳንና ደቡብ ሱዳን በይገባኛል ጥያቄ በሚወዛገቡባት አቢይ ግዛት የሰፈረው የኢትዮጵያ ሰላም አስከባሪ ኃይል ለቆ እንዲወጣ ሱዳን የተባበሩት መንግስታት ድርጅትን ጠይቃለች። ሱዳን ከዚህ ውሳኔ ላይ የደረሰችው በኪንሻሳ የተካሄደው የግድቡ የሶስትዮሽ ድርድር ያለ ስምምነት መጠናቀቁን ተከትሎ ነው። የኢትዮጵያ ሰላም አስከባሪ ጦር ከአቢይ ግዛት እንዲወጣ ከተባበሩት መንግስታት ድርጅት ጋር እየተነጋገሩ መሆኑንም ሱዳን ገልጻለች። በምትኩም የሌላ ሀገር ጦር ሰራዊት በአካባቢው እንዲሰፍር ጠይቃለች። የኢትዮጵያ ሰላም አስከባሪ ኃይል በተመድ ስር በመሆን በሱዳንና በደቡብ ሱዳን መካከል በምትገኘውና ሁለቱ ሀገራት ይገባኛል ጥያቄ በሚያቀርቡባት አቢይ ግዛት በፈረንጆቹ 2011 ዓ.ም ጀምሮ ሰላም ለማስከበር ሰፍሮ ይገኛል። ሱዳን ይህንን ጥያቄ ለተመድ ማንሳቷ የሁለቱን ሀገራት ውጥረት ይባስ ጨምሮታል። ሱዳን ይህንን ጥያቄ ያቀረበችው ድንገት በሁለቱ ሀገራት መካከል ጦርነት ቢነሳም በአቢይ የሰፈረው የኢትዮጵያ ጦር ይወጋኛል ከሚል ስጋት የመነጨ ሊሆን እንደሚችል ብዙዎች ግምታቸውን ሲሰጡ ይደመጣሉ። ይህ
በእንዲን ዳለም የግብፅና የሱዳን ጦር ጄቶች በአባዮንስ ዙሪያ ለመመድ ማረጋቸው ተነገረ። ይኸው የአገራቱ የጦር ጄቶች ለመመድ የግብፅ ጦር ቃል አቀባይ በፌስቡክ ገጻቸው ላይ ይዘውት ወጥቷል በተባለው ቪዲዮ ይፋ መደረጉን የግብፁ ኢጂፕት ኢንዲፔንደንት ዘግቧል። ለሁለተኛ ጊዜ በአባዮንስ ዙሪያ ለመመድ ማረጋቸው የተነገረ የግብፅ ሚግ-29ና የሱዳን ኤፍቲሲ 2000 ተዋጊ ጄቶች ሲሆኑ ለመመዳቸውን ሲጨርሱ ማርፊያቸውን በሱዳን መሬት ላይ አድርገዋል ነው የተባለው። በዚሁ የጦር ጀቶች ለመመድ ወቅት በርካታ የግብፅና የሱዳን የጦር አዛዦች እንደተሳተፉበት የተነገረ ሲሆን ወሳይናቸው የሚባሉ ቦታዎችን እንዴት መከላከል እንደሚቻልም በጥልቀት ሲለማመዱ እንደነበር ዘገባው መልክቷል። ከኢትዮጵያ ጋር በአባይ ወንዝ ላይ በሚገነባው የህዳሴ ግድብ ላይ ሊቋጭ ያልቻለ ድርድር ላይ የሚገኙት ግብፅና ሱዳን በቅርብ በጋራ ለመስራት ወታደራዊ ስምምነት ማድረጋቸው የሚታወስ ነው። ከዚህ ጋርም በተያዘም የኢትዮጵያ መከላከያ ሰራዊት የአየር ኃይል እንደዚህ አይነት ስጋቶችን እንዲሁም ጥቃቶችን በምን አይነት መልኩ ለመመከት ዝግጁ ነው የሚለው ጥያቄ በብዙ ኢትዮጵያውያን ዘንድ በተደጋጋሚ የሚነሳ ጥያቄ ሆኗል። ሱዳንና ግብጽ በህዳሴ ግድብ አካባቢ አሁን ካደረጉት የአየር ኃይል ልምምድ አልፎም ጥቃት ለመፈጸም ቢዘጋጁም የኢትዮጵያ መከላከያ ሰራዊት አየር ኃይል ምን ያህል ዝግጅት አድርጓል የሚለውን ጉዳይ በአጭሩ ለመመልከት እንሞክራለን። የኢትዮጵያ መከላከያ ሰራዊት የአየር ኃይል የታጠቀው ሩሲያ ሰራሹን የአየር መቃወሚያ እንደሆነ ለማወቅ ተችሏል። የአንዱ ዋጋ እስከ 300 ሚሊዮን ዶላር ሲደርስ 120 ሚሳይሎችና 9 መተኮሻ መኪኖች ይኖሩታል። ቻይና፣ ሳውዲ አረቢያ፣ ቱርክ፣ ህንድና ቤላሩስ ታጥቀውታል። 400 ኪሎ ሜትር ድረስ ኢላማን የመምታት አቅም ያለው ሲሆን ዘ ኢኮኖሚስት የተባለው መጽሔት ዋን ኦፍ ዘ ቤስት ኤር ዲፌንስ ሲስተምስ ኢን ዘ ወርልድ ማለትም ከዓለማችን ምርጡ የአየር መቃወሚያ ሲል ገልጾታል። የመከላከያ አቪዬሽን ይፋ እንዳደረገው በህዳሴ ግድቡ የአየር ቀጠና ምንም አይነት በረራ እንዳይደረግ አግዷል። ይህንን የአየር ክልል ጥሶ ማለፍ በሚሞክር በራሪ አካል ላይ በአየር መቃወሚያ ቴክኖሎጂዎች ይመታል ማለት ነው። ዘመናዊ የአየር መቃወሚያ ተገጥሞ ሁሌም ለ24 ሰዓት በንቃት እየተጠበቀ ነውም ተብሏል። መሳሪያው እስከ 400 ኪሎ ሜትር ርቀት ቅኝት የሚያደርግና በዚህ ርቀት የሚመጣን በራሪ አካልን መለየት ይችላል ተብሏል። በመጀመሪያ ደረጃ አገራችን ኢትዮጵያ የራሻውን ፓንስተር አየር መቃወሚያ ከራሻ መረከባችንን ሚሊተሪ ዋች ማጋዚን ጨምሮ የራሻ ሚዲያዎች በይፋ የዘገቡት ጉዳይ ነበር። የእስራኤሉን ስፓይደር ተረክበን ተከላውን ስለማጠናቀቃችንም የተለያዩ ወታደራዊ ኢንተለጀንስ ተቋማትን ጨምሮ ምንጮች ጠቅሰዋል። ስፓይደርን ከእስራኤል ከገዙት እንደ ህንድና ቪየትናም ካሉ አገራት ዝርዝር ውስጥ ኢትዮጵያም ተካታለች። ነገር ግን የግብፅን ሮሮ ላለመስማት እስራኤል ዝርዝር መረጃ አልሰጠችበትም። ከዚህ በተጨማሪም ኢትዮጵያ የራሻውን ስሪት S-300 አድቫንስድ ቨርዥን ወይም S-400 የተባለውን የአየር መቃወሚያ እንደታጠቀች ይነገራል። ይህ S-300 ወይም S-400 የአየር መቃወሚያዎች ራሻ ሰራሽ ኤር ዲፌንስ ሲስተም ሲሆን ጀት፣ ሚሳኤል፣ አነስተኛና ከፍተኛ ኤርክራፍት፣ ሰው አልባ አውሮፕላን ወይም ድሮን አነፍንፎ ምንነትና ማንነቱን የሚለይ ነው ተብሏል። S-300 አድቫንስድ ስሪቱም ልክ እንደ S-400 እስከ 400 ኪሎ ሜትር ድረስ የሚመጣን የጠላት በራሪ ቴክኖሎጂ ያነፈንፋል። የS-400 አድቫንስድ ስሪት ደግሞ እስከ 600 ኪሎ ሜትር ይደርሳል። የሚሳኤሎቹ ፍጥነትም በሴኮንድ 4.8 ኪሎ ሜትር ጀምሮ እንደ ስሪቱ ሁኔታ እስከ 7 ኪሎ ሜትር በሴኮንድ የሚወነጨፍ ነው ተብሏል። የሚተኩሳቸው ሚሳኤሎችም እስከ 400 ኪሎ ሜትር ይደርሳሉ። በአንድ ጊዜም እስከ 100 ኢላማዎችን በመለየት እርምጃ መውሰድ ይችላል። ኢላማውን በትክክል የመምታት ብቃቱም ዓለም አቀፍ ተፈላጊ አድርጎታል። ቴክኖሎጂው በሚገርም ሁኔታ በቀደሙት ጊዜያት የተለያዩ ተግባራትን በተለያዩ መሳሪያዎች በተናጠል ይሰራ የነበረውን በአንድ አሰራር መፈጸም የሚያስችል ሆኖ ነው የተሰራው። ከሳተላይት ጋርም የተሳሰረ በመሆኑም አንድ ሀገር በዚህ S-300
AS-400 በሁሉም ቦታዎች ያዘጋጀችውን የሚሳኤልና የጠላት መከላከያ መሳሪያ ሁሉንም በአንድ ማስተዳደር ያስችላል። በዚህም በጠላት የተላከ ጦር ጀት ወይም ሚሳኤል ሲመጣ ገና በሩቁ አንፍንፎ ምነቱን ይለይና በምን አይነት መሳሪያ መመታት እንዳለበት የት ቦታ ከተጠመደ መሳሪያ ቢተኮስ ለበለጠ መከላከል እንደሚያበቃ ወዘተ ተንትኖ ምርጫውን ለጦር ኃይሉ አቅሎ የሚያቀርብ ነው። ኢትዮጵያ ይህንን የራሻ ስሪት የአየር መቃወሚያ በታላቁ የዳስ ግድብ አከባቢ እንዳስተከለች መረጃዎች ይጠቁማሉ። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።